አዲስ አመት ቀርቧል ገበያው ደርቷል ሸመታው ጥፏል ታዲያ በሁሉም የገበያ ስፍራ ወዲህ ስርቆት እየተፈራ ገንዘብ ሲከፍሉ ቆጠራ ሲቀበሉ ቆጠራ ከእንግዲህ ምን ሊሰራ ቴሌብር ለባል ሸመታ በመቹና ፈጣን ሁኔታ ግብይት ያለ ጥሬ ብር በቴሌብር ገንዘብ ይከፍላሉ ይቀበላሉ ለወዳጅ ዘመድ ለባል ማክበሪያ መላክ ይችላሉ ቴሌብር ከ23 ባንኮች ጋር ተሳስሯል ከባንክ ሂሳብ ወደ ቴሌብር እንደዋዛ ገንዘብ ይንሸራሸራል ገበያና ክፍያውም ቀልጥፏል በአቅራቢያው ካሉ የቴሌብር ወኪሎችና ከኢትዮ ቴሌኮም ያገልግሎት ማዕከላት ገንዘብ ገቢ ማድረግ ይችላሉ ያለ ጥሬ ብር ግብይት በቴሌብር በዘመናዊ ግብይት ወደ አዲስ አመት ኢትዮ ቴሌኮም ሰላም ነው ጋሼ የም ጥሪ ነው 40 ነው አይ አንድ ነው የሰጠው ተረ በአዲስ መልክ ስራ ልጀምር ስለሆነ ያው በአዲስ መልክ በየአይነት ነው በቃ በአዲስ መልክ ሲባል ምግብ ብቻ ነው አይደል የሚመጣላት እሱማ ካዘዝን ውሃም ይመጣል ውሃማ በትዛዘውም በተራ እኮ ነው የሚመጣው አስዬ አማኑ እድነሽ አችት ድነው ደሞ ይሄ አያቡ ብለ ብለ ደሞ የስብሰባ ወረቀት መበተን ጀመርክ እየዞርክ ምን ሆነ ነው እንደዚህ ፋራ የሆንከው የት ይደርሳል የተባልከ አራዳ ቀበሌ ቆርጡ አሁን ኮሚሽን ይታሰብልሻል በአዲስ መልክ መላላክ ልጀምር ነው በደንብ ታስተዋውቂልኛለሽ ቆይ እንዴ ይርፈድብ ሰው እኮ አሁን ሰልጥኗል እንዴ በተለያየ አፕ እኮ ነው የሚላላከው አንተ ስታስብ ምን ብለው ነው አንተን የሚልኩ ኢሞጂ ብለው ህይወት በየፈርጇ መልኳ ጉራ ማይሌ ደምቆ የፈዘዘ የዘመን አቆሌ ቅኝት አልባ መሬት ምን አገባኝ ጌታ የመሩት የጊዜው ቦታ ህልሙ ጠባብ ሰፊ ሜዳው መንቀብርኩ መቆሜዳው በትውልዱ የማንነት የምነቀለ አጋልባና ከንቱ ነገር ሲፈስባባል ሁሉም ሳለ መሬት ጥቦ ለማነስ ይለፋል ቦታ ሳይሰጥ ለምርኩዙ ለመንገድ ይገፋል በየመስኩ በረጃችን አረሙ በዘብት ዞረላና የተጠምደናል አሻግሮ በማየት ከእምሮ በላይ ልቀን ርቀን ሄደናል ስምንት ሺን ጭልጠርግን ዘጠኝ ከትመናል አንቲ ምንድነው በጧት በየሰው ቤት ምሰራው መርዶ አርጅነት ተቀጠርክ እንዴ አባያውን እኮ ሰው መረዳትቷል አልገባኝም ነው ሚለ ችግሩ ያስረጅሁና በሚገባው ቋንቋ አያስረዱትም ለነገሩ ቀድሞ መረጃውን እየገነጠሉበት እና ታዲያ ሁሉም ባለማስረጃው ማንን እንመነ ምን ሰው ስለመሆኑ ነው ስለለመሆኑ መሰለኝ አያይጂ ኮ ዴሊቨሪ ምናምን ልጀምር ብዬ ቢዝነስ ካርድ እየበተንኩ ነው ጥሩ ከመቀመጥ ይሻላል እና አክሲዮን አርገውና እኔንም ቢዝነሱ ላይ አስገባኛ ቢዝነስ ካርዱ ላይ ፎቶውን አስገባላለሁ እሱን አንተው ግባው አብረን እንስራ ነው ያልኩህ እኔ ተለጥፋችሁ ገብታችሁ መስራች የምታባረሩት ነገርስ ምን አለበት እኔም ልወርክና ይለፍልኝ ባልፍልኝ ባጠገቤ ልታልፍ ታየኛ እኔ ግን አንድ እህታችሁ አይደለም እሺ
دي عدتاتو هنديت ردون اندسيت هالكوتر شاتم مالتنو كرسو اكها ابوغا تمسا سلبش تشك مياس نوركوا من منقر كبيتا سباي بالتنبيي عن جتين قوات الريبتا كمتكو هندزي انان تمكالا جالون هندي من اسكو اترش مقبال وردن بيلشس اي يقلو اج عني انه راجال لا تتاسبي هندي هدو اسكفتو اي ادلا كوجونو بليفتي اوردن ازي عرار فش تاكمت ادزا ما اني كالكارو تاكوني مالك امت بكا بكا قومي قومي بنات واتك تكين اندي سمي ورو انقواني نيا اكسو من ايك ارسو تنقوان ايك ارسوشم سلاموتو بيجينو ارغت اينياني نجن تاكتايوشش ولوشن اصايين يالوش ميدو بتبوتا سلالي لاتشو يونا سرافتوش ناتشون نفو ارزم بلاتو دزا اني اكوالا اكوالاش يتاكتلن سنك ارسوشن والا دل ما نالا ما اني اكوال كوالي تاكتلن بيجيالو كافيت كافيت ويا اندان دي دمو كاقون كاقون كراسو ينيالو ايه دزا سرافت دفا سر اندازي يك ارسش يبوستش لجيش ودفيت كانش من اندامي مار اندو لجي ما تيك توك اندي تندامي سران ديت بوست اندامي دارق اصا يوالو اكارتونيا ارارارا انداتالكش انداتالكش اندي جراش بلو بلو دقمو انباش فيتش لالو ميكاب باس لك قوت يفاونديشن اواتو لنج منا من انداتي تاتوات الكش بدم بالكش سلالكش اندي نازن اللش اندات الساساج اندو ماهون يما يالاق سساونو ميتازن اللت ويني منونو امباون بيالو نومي بالو شي اني كزولو كزبيت بتافاس وو مرتاساب اندوم لفلوكش بك تاكتاتا يونشا تاكتاكتا يالش قوييني ملو مندنو اندي كارتس اللشان جي فلك شو بات اماري فاهون ودا نتبي متعلي نولو هولو نم نقرر متكارتسون طوات كان كرفيس النسا كزابوال شاور سيقاو قوي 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 عندي سي أنت أهول يلشات النقر أنت تقامي لي دي رادو فيديو عندك مش بتاشل مكراسوني ما إذا نزا دفار إركانشن بعد دباباي ما ساية تامارش وي رادي يارا لاماراني مرقوس لون كاماراني مسلوش نو عدلم سمي بيو نزا مش هور سوست كراسوني على لچم دي من شكرا لو كان لبسي كونو متكرزوني ارا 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 تاي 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 بوالا يولش لبسش لا يالو قشاشا اندال سونتش لا يباب قرص سرتو انداتا سندفين ورّي ورّي يا أبوي ورّي يني تعزاج يني كنسا وكونش اندو مكو كامت تعزاز شيطان سامالتنو اتشي اللي جي بارلا مالي لاخاتنا ساعات هيتعلين تمتان الالو اراك لما نمتلو لراسي لراسي مالت دمت اوتو تاج اوكي يالكنو لراسي متلو هاي باتيك استنو ملو بچا بتعم الدلنياني انجيني مسالج اهت سلالين انجيني مسالج اندي አራዱን እንት መስላለች እንዴ አራት መስለ ይሁን ለማንኛውም አብዬ ነው ራሴ ወንድሜ በመሆነ በጤ እንዴት እንደምኮራ ወደ ገደለው ሳንገባ በመሞጋገስ ባናልቅ እሺ ማስተዋቂያ አንድ ሰሪልኝ ነበር ዩቲዩብሽ ላይ ኢንስታ ቲክቶክሽ ላይ ምናምን ነገር አራ ችግር የለውም ሰራላለሁ አቡ ወንድሜ ነው ይያልኩ እንዳስተዋውቀ ነው አላ ችግር የለውም አለው እንዳያሳስብ አይ ድርጅቴን እንድታስተዋውቂልኝ ነው ሰው የኔን አገልግሎት እንድትጠቀም እንዴ አቡ ድርጅት ከፈትክ እንዴ አይ አፌን የከፈትኩት አፊ እንደ ድርጅት ስለምቆጥረው ነው ቆይ ታዲያ አሁን ክፍቶሩ ነው ዝጎኑ ነው የምታወራው አየሩ ሙቅ ሲል ነው አመከፍተው እንጠሌን ብርድ እንዳይመታኝ ኧረ አቡ ቀኔ ንግድ ፍቃድ ስለሌለ ገቢዎቹ ነው አይደለ ብርድ ምናምን ተላጫ አቤት አንተከው በቃ የተቀለደውን ሁሉ በራሳችሁ ተተረጉሙና ፈዳችንን ታበሉናላችሁ ማረን ያልበለውም ለራስ ይርቦኛል ባክ እሺን ቆይ እንዴት ነው እንዲሆን ይፈልከው ምን መሰለሽ እንት አቡ ዴሊቨሪ ያፈጤ ከቻሳ ያደርግላችኋል ግን በቃ ቻፖን በጣም ጩጬ ነው ተጣበሱት ምናም ነገር ብለሽ ቀርጸሽ መፖስት በቃ አራቡ ያሪፍንም ቁቀራጸ ሊለ ነበር ያው ለማስተዋወቂያ ዝም ብለህ ትንሽ ገዘብ ትከፍላለህ ምን ትንሽ ናት በቃ ይወልክ ነው መግቢያው ለቀራጸ ለቀይ እሺ ዛሬ ደግሞ አንድ ወንድሜ አቡ ድርጅት ስለከፈተ ማስተዋወቂያ ስሪልኝ ብሎ ስለለመነኝ ለራዳው መጥቻለሁ ማለት ነው እንደውም እዚህ ጋር አለ ይሄው ገባበል አንቺ ድብርሽም እንዴ ምን አይነት ሙር ነው የምታራምጁ እንዴ አሁን ምንም አላራመልኩም እና ዊልቸር ነው ገፋሽ ማስተዋቂያ ስሪልኝ እንጂ ስሪብኝ አልኩሽ ምንድነው የምትለኝ ደቅራሽኝ አልከኝ ቀረስኩ እና ታዲያ እኔ ቃስ ተገረር መኪናውን ሳስገባለ ሰው ሳስረክብ ምናምን ነው እንጂ ቻፒስቲክ ማስተዋቂያ መሰለሽ እንደ ሰልፊ የምትጠቁላይብኝ እናትም አንተ አፈ ድርጅት ነው ተካፍተው ያለ እንዴ ታክ
አዲስ አመት ሁሌም ተናፍቆ መስኩ ባዴ አበባ ሸብርቆ በተፈጥሮ በትታጀባል። ኢትዮ ቴሌኮም እንደ ሁሉ ጊዜው ባሉን ባብሮነት ያደምቃል። የባል ግብይቱ በቴሌብር ዘምኗል፣ በስጦታ ታጅቧል። በአዲስ አበባ ኤግዚቢሽን ማዕከል ይደረውን የአዲስ አመት ገበያ ኢትዮ ቴሌኮም በፕላቲኒየም ደረጃ ስፖንሰር አድርጎታል። በኤግዚቢሽን ማዕከል የተደገሰውን የንግድ ትርኢት ለመታደም ትኬቱን በቴሌብር 5% ተመላሽ እንዲሁም በንግድ ትርኢቱ ያሻውትን ሲገበዩ 10% ኤሌክትሮኒክስ ገንዘብ ተመላሽ አሉት። በተመላሹ የባል የስልክ ወጪውን ይሸፍኑበታል። ለወዳጅ ዘመድ በስጦታ ያበረክቱታል። ቴሌብር ከ23 ባንኮች ጋር ተሳስሯል። ከባንክ ሂሳቡ ወደ ቴሌብር በቀላሉ ገንዘብ ይንሸራሸራል። ገበያና ክፍያም ቀልጥፏል። ካሻውን በቴሌብር ወኪሎችና በኢትዮ ቴሌኮም የአገልግሎት ማዕከሎች ጎራ በማለት ገንዘብ ገቢ በማድረግ ለሸመታ ስልኮን ብቻ ይዘው ይውጡ። በዘመናዊ ግብይት ወደ አዲስ አመት ኢትዮ ቴሌኮም። ራሰል ቀርጽም እንዴ? እሺ እሺ። ሰላም ክብራን ተከታታዮቼ፣ ዛሬ እንግዲህ አብረን ላለን ብሎግን ሰራለን ማለት ነው። ውሎዬ ምን እንደሚመስል አስቀኛችኋለሁ። እንግዲህ ጧት እንደተነሳው ያገኘሁት አባቴ ነበረ። ይሄ አባቴ ምን ብሎ ያስቀኝ ጥሩ ነው። አንቺ አለ ለምንድን ነው እንቅልፍ ሲስተኛ አይንሽን ምጨፈኝ ብሎ ድክም ማያረጋ ይመስላችሁ? እኔ እኮ ደግሞ እንደዛ ራሱ እንደማረጋ አላቅም ነበር። ከዛ ደግሞ እህቴ ረዱ ነበር ያገኘኋት እና እሷ ደግሞ በጣም በጣም አሟት ስለነበረ ቁርስ ሰራውና ህዝቡን ላበላኋቸው። ከዛ ልብሴን ቀያይሬ የምሄድበት ስላልነበረ ዳንቴል መስራት ወይኔ ወይኔ ብሎግ እሰራለሁ ብዬ ትረካ ይሆንብኝ። እስካሁን ያወራሁትን አልቀርጸውም። ብርዬ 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 ምን ሆነህ ነው በእናትህ እየጠራሁ ዝም የምትለኝ? ይቅርታ እንደሰማሁሽ አላወቅኩም ነበር። ችግር የለም። እሺ ምንድን ነው? ይኸውልህ ብርዬ አንድ ሀሳብ መጣልኝ። ምን እናደርጋለን መሰል፣ መኝታ ቤት ትመጣና ማለት ነው እኔ እንደተኛው አስመስልና ብድግ ስል አንቺ ትንሽ ነው አይንሽን ጨፍነሽ የምትተኙ ትለኛለህ። ከዛ በኋላ ከት ብለን እንስቃለን። እችን ትቀርጸኛለህ። በቃ ግን ለምንድን ነው አይንሽን የምትጨፍኝ? በቃ እችን ብቻ ነው የምትልልኝ? እችን ነው የምንቀርጻት። አሁን ጎሽ አይደል? ይሄ ሙድ አልተባነነበትም እንዴ? እኔ ልችን አስብለሽኝ አንቺ የራስሽን የወንጀል ዶክመንተሪ ልሰሪብኝ። ሌላስ በኢንተርቪው መልክ የለሽም? አይ የለኝም። እንትን እኮ ነው ብርዬ፣ ለብሎግ ልሰራ ፈልጌ እኮ ነው፣ ለሌላ አይደለም። ራስሽን የማሰሪ ልጅ ቪሎግ ልሰሪ ስራ ፈል። ምን ደግሞ የዚህ ቤት ራት ነው እንዴ ተቀርጾ ለፖስት እንኳን የማይበቃ ራት? ለዛ አይደለም አይጥመው፣ ሙያ ሳይሆን ቪዲዮ ይሆናል ምግብን የሚያጣፍጠው። ውል ብርዬ፣ አንተ እኮ ዝም ብለህ ነው እንጂ ማለት ነው ረዱን ሄደህ የሚቀረጽ ምግብ ስሪ ብትላት የሚጣፍጥ ይሆን ነበር። እሺ በላ አሁን ምን ልበል? አሁን ያልኩ ሆነ። ረዱ የሚቀረጽ ምግብ ስሪ ብትላት የሚጥም ምግብ ነበር የምሰራው። ይኸው አልኩሽ። ብሬ ግን አውቀህ ነው አይደል እንደዚህ የምታደርገው? እኔ እሱን መቼ አልኩህ? ልድ እየቀረጽኩህ ለምንድን ነው ስትተኝ አይንሽ የምትጨፍኘው የምትለኝም በላይ ነው ያልኩህ እንዴ? ከዛ እኔ እየቀረጽኩሽ እና ጆሮዬን ልጨፍ ነው ትይኛለሽ። ብሬ ራሱ ነው አዎ ጉሽ ሄነነሳ ሙዛዛ የምትገሉ ጊዜ ነፍሱ ራሱ እንዳይፈረዳችሁ። ደብረ አባቴ ነው የሚሻለኝ፣ ደብረ አባቴ ነው የሚሻለኝ። እንደውነች እንዲህ ያልሞከርኩት ስራ የለም። ጭራሽ ግን ምንም ነገር ሊሳካልኝ አልቻለም። በቃ ዓለም ራሱ ፊቷን አዙራብኛለች። ነ ከኋላ ልሹፍሽ ብልሃት ይሆናለ አመልኩ አይለቅማ። ኧረ እባክህ በእንትን በጋዝ ምናምን ፈግፍገው ይለቃል። ምን ይላል አሁን? እኔ ያልሞከርኩት ስራ አለ፣ ያልሞከርኩት ስራ አለ፣ ምንም ነገር አልሳካልህ አለ። ያው ባለኝ ችሎታ የተነሳ ብዬ ደግሞ ይኸው ምንድነው ስሙ ማነቃቃት ምናምን የሚባለውን ነገር ልሞክር፣ ህዝቤን ላነቃ ብዬ ከምዘፍናቸው ዘፈኖች ግጥም እየመዘዝኩኝ ለማነቃቂያ መጠቀም ጀመርኩ። ግን ከሚነቃቀው ህዝብ ይልቅ የሚያነቃው ህዝብ ይበልጣል።
በዚህ ሁኔታ እንዴት ነው ወደ ገበያው መቀላቀለው? እንዴት ተቀላቀል መሰለህ? ልክ ሙዚቃ ቤት ውስጥ እንደሚቀላቀለው አላ እስኪ እንደዛ ሞክረ። አዲ የሰራዝልክ ላሽ። ሄሎ አሎ። አቤት። የብራኑ ልጅ አቡ ተላላኪ ሆነ? አዎ አቡ ዴሊቨሪ። ምን ልላክ? የት ላድርስ? ጎሽ እኔ ልጅ ልልክ ለቅሶ ቤት ስለሄድኩ እኔ ግቢ ትሄድና ያሰጣሁት በርበሬ ያለ ዝናብ እንዳይመታው አስገባልኝ። I'm going to go to the house. ነገር ማሽን ታበላሻለች። እሷ ደግሞ ይኸውልህ፣ እኔ እኮ ግንዛቤ ማስጨበጥ ስላለብህ እኔ ስልጠና እንድሰጥልህ ለምንድን ነው ስራህን ማታስመርቀው? ከተመረቀ እኮ ስራ ፈት ይሆንብኛል ብዬ ነው። እንድታስጨብጠውማ ልቅጠርህ አልኩ፣ ገገምክ። ኧረ እባክህ፣ ከጎረቤት ሀገር ጋር የመላላክ ትስስርህን እንድፈጥርልህ የድርጅትህ አምባሳደር አድርገኝ ስለ ገገምክ። ኧረ እባክህ፣ ምን መሰለህ፣ ያልገባህ ነገር አለ። አምባሳደር በሁለት ይከፈላል፣ አምባና አሳደር። አንተ የቱን ነው መሆን የፈለግኩ? አምባው ለውጥቼ ማሳደር ትመጻደቃለህ እንዴ? ስማ፣ ገና ለገና ምን? ገና ለገና ምን? ኧረ ዞር በል! ገና ለገና ገና ለገና አየህ አይደለ? ማጣጣልና ስድብ እንኳን ከአፌ ላይ ጠፉ። ደሀ ስለሆንኩኝ እኮ ወይኔ፣ ደሀ ነህ ብለው እኮ ነው እነሱም ከአፌ ላይ ጠፉት። ደሀ ግን የማይንቀው አለ። አንተ ማበዛዋ። በቃ እኔ ጋር ልቅጠር ስራ አልኳል እንዴ? እንዴ ጭራሽ ብዬ ደግሞ ባንተ ልቀጠር አይደለም ስራና ካፌ እንገናኝ ብለህ ብቀጥረኝ ራሱ አልመጣም። ጨብዚ ቤትስ ቶዋ የሚሰራ ሰው እኮ ሞልቷል። እሺ ኧረ እባክህ፣ ስራ አጥ ነው የሞላው። የሚሰራ ሞልቷል ይለኛል እንዴ? ወይ በወር ስንት ልከፍለኝ ነው? በኮሚሽን ነው የምከፍል። በቃ በሰራው ልክ ይከፈላል። አዳሚ ቦር እየተከፈላት አይደል እንዴ? ጠረጴዛ ላይ ለመተኛት ቢሮ የምትገባው። ያሰሪዎቹም ከፏ እንዴ? የሆነ ምን አለ ፍራሽ ነገር ቢገዙላቸው። ባለፈው አንዴ እንደዚህ መስሪያ ቤት ሂጅ፣ አንዱ ለጥ ብሎልሃል። አባ ብዬ ቀሰቅሰዋለሁ። ባኖ ምን ቢለኝ ጥሩ ነው? ነጋ እንዴ አይለኝም። ከዛስ? አለቅ። ኦኬ ቀልደ። እንዲኮነኝ ለዚህ እኮ ነው ህዝቡን ላነቃቃ ያልኩት እኮ። ምርጥ ነቻ። መጀመሪያ ሴሎችህን አነቃቃቸው። ወይ ሴሎ እኮ ተውኩኝ ተውኩ። አታውቅም እንዴ? ተውኩኝ። በቃ በመጨረሻ በፎሎወሮቼ ልሰደብ ነው። ደስ ይበላችሁ። በቃ በትንሽ ነገር ህይወት ይበላሽ ይበላሽ። እሺ እሺ። ውሮ አንድ ነገር ላስረዳሽ። የበሰለ ነገር እኮ ነው የሚበላሸው። የአንቺ ህይወት መች በሰለና ነው የተበላሸው? ብሬ ደግሞ ሲበስል አንተ ቤት የለ ይሆናል። ወይኔ በቃ ሆን የተበላሸ። ወይኔ ኮይኔ እኮ ምለው ቪዲዮ ስትፖስቱም ሳትፖስቱም ነው እንደ ህይወታችሁ የሚበላሸው። እንደ ረማካችሁ ግራ ገብቶቹ እኛንም ግራ አታጋቡ። እንደ አባ የሆነ ነገር አድርጋት እንጂ ምን ታደርጉልኛላችሁ? አንቺ ከእንቅልፍሽ ተነሳሽ፣ በላሽ አልበላሽ፣ ጠጣሽ አልጠጣሽ፣ ተዝናናሽ አልተዝናናሽ፣ ሻወር ወስደሽ ልብስ ቀይርሽ አልቀይርሽ፣ ለዚህ ምስኪን ህዝብ ምኑ ነው? ህዝቡማ ይወያይበታል። የራሱ ህይወት ኑሮ ተስፋ ስላስቆረጠው የነውሩ አይነት ውሎ ሜትሮሎጂ ሁኔታ ያሳስበዋል። አየብሬ ይል ቢገባህ ኖሮ ማለት ነው። እቺን አይዲያ ይዘ ቻናል ብትከፍት ኖሮ ይሄኔ ስንት ትሸቀል ነበር። ከዛ ፕሮግራም ታዘጋጅና አረዱን ይውል ትቀጥራታል። ከዛ አንገቷን እያወዛወዘች ፕሮግራምን ታደምቅል ነበር። እውነትም በስለሻል እኮ ውርጌ። ግን እንደዛ የማላደርገው ሙያዬ አፍዝ አደንግ ስለሉ። አባ እኔ አሁንስ መነዛነት ሰልችቶኛል። በቃ ልጇን ትገላገልና እኛም አንድ ቀርጸን እንገላገላት። በቃ
اسكتولدما فيلونج فيديو سايهون فيري لونج فيديو يهونالا هاراندي كون الدقيقه ما بلط يلبتم يبلطس بتيكي انت متعلش نو ابا باكن اباكن عندي غزي قرصن نكلاغلات بقرصش دس بالي نبره كن باكل يايوش يمصصصو ساينسين بفيديو يايوش راس متات يازي ما ارا ايزم بيز راسو اسلققالو بمن دي باص نو انانتو تقرارصو ويا ابا اباكن عندي غزي قرصناتنيا مرف نبل علشكلو سمو تعرفالو ተዘጋጅ በቃ ጀምርብሬ እሺ ሰላም ቤተሰቦቼ እንዴት ናችሁ እሺ ሰላም ቤተሰቦቼ እንዴት ናችሁ ዛሬ ለበስኩት በጣም ወደው ልብስ ነው የህቴ ባል ነው ከውጭ ላከልኝ ሳሚ ሳሚ ነው ላከልሽ ለኔ ሳይልክልኝ መቼ ነው ላከልሽ አንዴ እስቲ ብሬ አቁሞ ሌላ ደግነትሽ ምን ሆነሻል እንዴ መጨረሻ ላይ አታወሪም እንዴ መቅረጽ ጀምረናል እኮ አውነቷን ነው በሶት የሚወራው ካሜራ በሌለበት ነው አሁን ህዝብ ፊት ታጋለጫታለሽ ባውሻስ ለምን ትሰራለች የሳሚ ቤተሰቦች ቢሰሙ ምን ይላሉ ለኛ ብቻ ይላከ ለነሱ ማይልክ ነው የሚመስላቸው ባውሸት ደግሞ የባሌ ስም እንድታጎድፊ አልፈልክ ውሽ ረዱ የህቴ ባል ስላልኩ በቃ ደብሮሽ ነው አይደል በቃ ይኸው ሳሚ ልልሻለሁ ሳሚ ይላሉ ለምን እንደውም አለለም ለምን ላለው ብርዬ ቅረጻኝ እንት ተይዟል እሺ ስለዚህ በእናንተ ጥያቄ መሰረት ዛሬ ቪሎግ ሰራላችኋለሁ አብረን እንላለን ማለት ነው ተከታተሉኝ አብረን እንላለን አብረሽ ነው አላለ እቺ ብቻ ነው መቀርጸልሽ ከፈለክ አብረን ማውት ይችላል ረዱ በእናንተ ዛሬ ምን ሆነሻል እንዴ እየረበሽን እኮ ነው እየረበሽን ባጎረስኩ ጀን ተነከስኳለ እኔ ምንሽ ካጎረሽ በኋላ እጭሽ ሷፉስ ምን ይሰራል ትንሽ ነበረው ወጥቶ ጥርሳቸው ለፍቅላቸው እላስ ነበረ እንደውም ትቻለሁ ምንም ነገር አላገዘም ውይ ትቻለሁ ውይ ወይኔ ምን አይጣጣ ውስጥ ነው የገባሁት እንዴ ሁሉ ቪሎግ የሚሰራ ሰው እንደዚህ ችግር ብሎት ነው የሚሰራው አረብስ በጣም ይከብዳል ነው ወይስ እኔ ብቻ ነኝ በጣም በጣም እንጂ ለዚህ ህዝብ እኮ ለፋሽለት ምን አጋለው ለፋትሽ አይገባው ምንድነው አባ ፖለቲከኛ ይመስል ህዝብ ትላለ ህዝብስ ባልኩ ለታጠን ውሽ እናንተ ምንድነው ራስ የምትቀይሩት በቃ እንዴ ቀርጹኝ የመጨረሻሽ ወርየ ሰውን የሚቀርጸው መከራ ነው እሱ ይቀርጽሽ አንተ ነህ ለኦርደሩ ደከመኝ በመኪናው ነው እናደርሰው አላልከኝም እንዴ ከመኪናው እኮ አንተ ወንድሜ ትበልጥብኛል ለተጠቀም ብዬ ነው በዛ ላይ የሥራ ልምድ ጽፍላለሁ ተው እንጂ በጣም ትጽፋለህ በእናትህ ቆይ መኪናውስ ጋራጅ ነች እንዴ እና ለምንድን ነው እኔን የምታሸክመኝ ወፍጮ ቤት ላስቀጥር አረ በእናትህ እንደዚህ አይነት ጨዋታ ደስ አይልም ቴሌብር በብርሃን ፍጥነት የተወደደ ባጭር ጊዜ ውስጥ ጥፍ ድርብ የተራመደ አሁን ደግሞ አገልግሎቱ ይበልጥ እየላቀ ቴሌብር ሱፐር አፕን አስተዋወቀ ቴሌብር ሱፐር አፕ የደህንነት አጥሩ ጠንካራ በፊት ገጽና በጣት አሻራ የሚሰራ በውስጡ በርካታ መተግበሪያዎችን ይዟል በአንዴ ለፍቃል ሁሉንም መጠቀም ያስችላል ቴሌብር ሱፐር አፕ ሂሳብ በወቅቱ ባለመክፈል የሚመጣ የክፍያ ቅጣትን ያስቀራል። በቂ ሂሳብ ከሌሎት የብድር አማራጭ ያቀርባል። አስታውሱ በመክፈል ደረሰኝ ይሰጣል። በቴሌብር ሱፐር አፕ በአንድ ጊዜ ቡድን ክፍያ መፈጸም ይቻላል። ግብይት ሲፈልጉ በአቅራቢያው ያለውን የቴሌብር ወኪል ይጠቁማል። አንድ ሰማይ ለከዋክብት ሁሉ መድመቂያ እልፍ ጉዳይ በአንድ መተግበሪያ አሁኑ የቴሌብር መተግበሪያውን ያዘምኑ አለያም አውርደው በመጫን ሽልማቶን ያግኙ ቴሌብር ሱፐር አፕ ኢትዮ ቴሌኮም